በዚህ ቀውስ ወቅት የኮሮና ቫይረስ በዜጎቻችን ላይ ሲያደርስ የነበረውን ጉዳት ህብረተሰቡ ከበሽታው ራሱን፣ ቤተሰቡን ብሎ ማህበረሰቡን መከላከል እንዲችል የጥንቃቄ መልእክቶች፣ መመሪያዎችን ደከመኝ ሰለቸኝ ሳይሉ በየዕለቱ ለመገናኛ ብዙሃን መረጃ ሲያደርሱ ለነበሩት ለተከበሩ የጤና ጥበቃ ሚኒስትር ለዶክተር ሊያ ታደሰና የስራ ባልደረቦቻቸው በራሴና በኢትዮጵያ ህዝብን ባጠባቂ ስም ላቅ ያለ ምስጋና ማቅረብ እወዳለሁ። ቤቱን ለዶክተር ሊያ ታደሰና ለስራ አጋሮቻቸው አክብሮቱን በጭብጨባ እንዲገልጽላቸው በአክብሮት እጠይቃለሁ። አመሰግናለሁ።